ጤና ይስጥልን ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር እዮብ ደመቀ ነኝ። አዲስ አበባን ወክለው አጀንዳ የሚሰጡ ባለድርሻዎች ዛሬም ሲመክሩ ውለዋል። ግንቦት 21 ቀን 2016 ዓ.ም ምረት በአዲስ አበባ በተጀመረው የምክክር ምዕራፍ የወረዳ የህብረተሰብ ተወካዮች ለተከታታይ 3 ቀናት ሲያደርጉት የነበረው ውይይት ትናንት ግንቦት 24 ቀን 2016 ዓ.ም ተጠናቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች የተገኙበት ሀገር አቀፍ ምክክርም ትናንት መጀመሩ ይታወቃል። የአዲስ አበባ ከተማ ነዋሪዎችን ወክለው የተመረጡ 121 የህብረተሰብ ተወካዮችና ሌሎች 4 የባለድርሻ አካላት ወኪሎችም ዛሬ ግንቦት 25 ቀን 2016 ዓ.ም በቡድን በአድዋ ድል መታሰቢያ አዳራሽ ምክክር አድርገዋል። በዚህም የህብረተሰብ ተወካዮች የፖለቲካ ፓርቲዎች ከሶስቱ የመንግስት አካላት ተወካዮች የተቋማትና ማህበራት ተወካዮች እንዲሁም ተጽዕኖ ፈጣሪ ግለሰቦች በመወያየት ላይ መሳተፋቸውን የኮሚሽኑ መረጃ አመልክቷል። በሀገራዊ ምክክሩ መግባባት በተደረሰባቸው ድምዳሜዎች ላይ ከስምምነት የማይደረስ ከሆነ አጀንዳዎች በህዝብ ውሳኔ እልባት እንዲያገኙ ይደረጋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ይህንን የተናገሩት የኢትዮጵያ ሀገራዊ ምክክር ኮሚሽንን ሀገር አቀፍ አጀንዳ ማሰባሰብ የምክክር ምዕራፍ በአዲስ አበባ ባስጀመሩበት ወቅት ነው። ሀገሪቱ ካለችበት የጦርነትና የስብራት ታሪክ ለመውጣት ምክክር ሁነኛ መፍትሄ ነው ያሉት ጠቅላይ ሚኒስትሩ በሀገራዊ ምክክሩ መግባባት ላይ የሚደረስባቸውን ድምዳሜዎች ተግባራዊ ለማድረግ ቁርጠኛ መሆናቸውን ተናግረዋል። በሂደቱ የማንስማማባቸው አጀንዳዎች የሚገጥሙ ከሆነ በህዝብ ውሳኔ ወይም ሪፈረንደም እልባት ያገኛሉ። ከወሰነን በኋላም ማናችንም የህዝቡን ውሳኔ ማክበር ይኖርብናል ብለዋል። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን፣ በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ? አንዳንዶቻችን ባንፈቅድስ? በጣም ቀላል ነው። የኢትዮጵያ ህዝብ በሪፍረንደም የተሻለውን ጉዳይ ይወስናል። በአዳራሽ ሳንግባባ ብንቀር የኢትዮጵያ ህዝብ በሪፍረንደም በሚወስናቸው በሁሉም ጉዳዮች የኢትዮጵያ መንግስት 100% ዝግጁ ነው። 100% ጠቅላይ ሚኒስትሩ አክለውም የሽግግር መንግስትን እንደ አማራጭ የሚያነሱት ኃይሎች ሀገራችንና ህዝቧን ለመከፋፈል፣ ለመበተንና ለማጋጨት የፈለጉ ናቸው ሲሉ ተናግረዋል። አንዳንድ ጊዜ ሐሳቦች ከግራ ከቀኝ ይነሳሉ። ለምሳሌ የሽግግር መንግስት የሚል ሐሳብ ይነሳል። ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ኢትዮጵያ ውስጥ የሚኖረው በምርጫ የተመረጠ መንግስት ብቻ ነው። በህዝብ ውሳኔ የተመረጠ መንግስት ብቻ ነው። ለምን እንኳን እንደ እድርና ቁብ ሰብሰብ ብለን ተውትና አሁን ባለንበት ቁመናም ጠንክረን የምናስበው መከወን ችግር ሆኗል። ለምን ሽግግር ይላሉ ያላችሁ እንደሆነ በቀላሉ መሃላችን ገብተው ሊጫወቱ፣ ሊከፋፍሉ፣ ሊበትኑ የሚፈልጉ ኃይሎች የሚያመጡት ሐሳብ እንጂ የኢትዮጵያን ሐሳብ አይደለም። ኢትዮጵያውያን ወጣ ብለው ከነሱ ቋንቋ ውጭ ካለ ሰው ጋር ሲነጋገሩ ያደጉ የሰለጠኑ ይመስላቸዋል። የሰለጠነ ምንጭ ግን እኛ ኢትዮጵያውያን ነን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋ የስራ ጉብኝት ደቡብ ኮሪያ ሴኦል መግባታቸው ተገለጸ። የጠቅላይ ሚኒስትር ጽህፈት ቤት ባወጣው መረጃ ጠቅላይ ሚኒስትር አብይ አህመድ ከቀዳማዊት እመቤት ዝናሽ ታያቸው ጋር ለይፋዊ የስራ ጉብኝት ደቡብ ኮሪያ ሴኦል ገብተዋል ብሏል። በቆይታቸውም በኮሪያ አፍሪካ የመሪዎች ጉባኤ ላይ እንደሚሳተፉ ተገልጿል። ሀገራዊውን የፍርድ ቤቶችና የፍትህ ዘርፍ ትራንስፎርሜሽን እቅድ ውጤታማ ለማድረግ ቀጣዩ ዓመት ወሳኝ መሆኑን የፍትህ ሚኒስቴር አስታወቀ። እስካሁን ባለው ትግበራ ለእቅዱ የሚያስፈልጉ ህጎችን በማጽደቅ ስራ ላይ የታየው መዘግየት መታረም እንዳለበትም አሳስቧል። አንዱ ዓለም ተስፋዬ ተጨማሪ አለው።
የፍትዘርፍ ትራንስፎርሜሽን ፍኖተ ካርታ የፍትዘርፍ ተቋማትን አደረጃጀት ማስተካከልና ዘርፉን ሳቢና ተአማኒነት የተቸረው ማድረግ አላማ አድርጎ የተነሳ ነው። በፍኖተ ካርታው ከተካተቱ ጉዳዮች መካከል የወንጀል ፍትህ ስነ ስርዓት ግን ማዘመንና መለወጥ የመሰረተ ማህበረሰብ ፍትህ አገልግሎትን ማሳደግ ዘመናዊ መደበኛ የፍትህ ስርዓት መፍጠር ከስነ ምግባርና ከብቃት ጋር የተገናኙ ችግሮችን የሚፈታ አሰራር መተግበር ይገኙበታል። የሀገራዊ የፍርድ ቤቶች የፍትህ ዘርፍ ትራንስፎርሜሽን እቅድ ስራ ከተጀመረ 3 አመት ያስቆጠረ ሲሆን የዘንድሮ አመት የ9 ወራት የእቅድ አፈጻጸም ሂደቱ ላይ ግንቦት 23 ቀን 2016 ዓ.ም ምረት ውይይት ተካሂዷል። በውይይቱ ላይ የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ቴድሮስ ምህረት የፍርድ ቤቶች ፍኖተ ካርታ የ9 ወራት እቅድ አፈጻጸምን አቀርበዋል። ባቀረቡት ሪፖርት የዳኞች ነጻነት፣ ውዝፍ የዲሲፕሊን ጉዳዮች፣ የአሰራር ግልጸኝነትን ማረጋገጥና የመሰረተ ልማት ማሟላት ላይ እየተሰሩ ያሉ ስራዎች ላይ ገለጻ አድርገዋል። የፍትህ ዘርፍ ተቋማት የ9 ወራት አፈጻጸምን ያቀረቡት የፍትህ ሚኒስትር ዴኤታ ኤርሚያስ የማነ ብርሃን በበኩላቸው የመሬት ግጭት አፈታት ጋይድላይን በጥናት ላይ ተመስርቶ መዘጋጀቱን ገልጿል። በተጨማሪም የባህል ፍርድ ቤቶች ማቋቋሚያ ሞዴልና የህግ ማዕቀፍ መቀረጹንም አንስተዋል። በእነዚህ የትግበራ ጊዜያት ያጋጠሙ ችግሮችንም ሁለቱ ኃላፊዎች አብራርተዋል። ከዳኞች ጋር በተያያዘ ሳቢ ማድረግና የተሻለ የሰው ኃይል ማምጣት ያሉትንም ጥሮቹንም ማቆየት እንድንችል እዛን ላይ ቀደም ሲል የጠቀስኩት ጥቅማጥቅም ጉዳይ ሊታሰብበት ይገባል። የቁጥርም የዳኞችንም ቁጥር በተመለከተ በእርግጥ ጥሩ ትብብር እያገኘን ነው። በዚህ ረገድ በቀጣይ የምናመጣቸው ላይ እንደዚሁ ፈጣን ውሳኔ እንዲሰጠን ነው የምንጠይቀው። ከሌሎች አካላት ጋር በተያያዘ የትዕዛዝ አለመከበር፣ በተለይ ዋስትና የተለቀቁ ሰዎችን መልሶ የመያዝ ወይም ያን ትዕዛዝ አለማክበር ጋር በተያያዙ የሚነሱ ችግሮች አሉ። ቅንጅታዊ አሰራርና ተጠያቂነት ጋር የተያያዙ ችግሮች እየገጠሙ ነው ያሉት። ገንዘብ የሚጠይቅ ስራ ነው ይሄ። አሁን በሶስት ዓመት እናሰራዋለን ብለን ያየ ናቸው። የቴክኖሎጂ ጉዳዮች በጣም ከፍተኛ ገንዘብ ኢንቨስትመንት የሚጠይቁ ናቸው። ሌላው እንደ ልብ ተንቀሳቅሶ ለመስራት አንዳንድ ቦታዎች ያሉ የጸጥታ ችግሮች የተወሰነ በክልሎችም ሆነ በእንትን በሚፈለገው ደረጃ በቂ የሆነ የቅንጅታዊ አሰራር አለመኖሩ ከሁሉም በላይ የአስተዳደር ስነ ስርዓት አዋጆች ከቅድም እንዳልኩት ከጋምቤላ በስተቀር አልጸደቁም። ለምን የሚለው እንግዲህ አንዳንዶቹ ካቢኔ ደርሰው እንትን ብለዋል። ሌሎቹ የአስተዳደር አዋጅ ላይ እንቅስቃሴው እጅግ በጣም ደካማ ነው በክልሎች ላይ። የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ በተለይ ህጎችን ከማጽደቅ ጋር በተያያዘ ያሉትን መጓተቶች መቀረፍ እንዳለባቸው ጠቁመዋል። ቀጣዩ የበጀት ዓመትም ለፍኖተ ካርታው ትግበራ ወሳኝ መሆኑን አንስተዋል። በክልልም በፌዴራልም ደረጃ የዘገዩ ህጎች ላይ ፈጥነን በቀሪው ጊዜ ይሄ በጀት ዓመት ከመዘጋቱ በፊት የተቻለውን ርብርብ ብናረግ የሚቀጥለው ዓመት ላይ እነዚህን ህጎች ማጽደቅ ላይ ሳይሆን መተግበር ላይ ተግባራዊ አድርገን ብንገናኝ ጥሩ ነው ብዬ አስባለሁ። በአጠቃላይ እኔ ሳየው መጪው ዓመት በጣም ወሳኝ ነው። እነዚህ የተጀመረው ስራ ውጤታማ ይሆናል አይሆንም የሚለውን ነገር የሚወስነው መጪው ዓመት ይመስለኛል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፉ በማጠቃለያው ላይ በሰጡት አስተያየት የፍትህ ዘርፉንና የዳኝነት አካሉን ሪፎርም ማድረግ የህግ የበላይነትን ለማረጋገጥ የልማት ስራዎችን ለማሳካትና ሰላምን ለማስፈን ወሳኝ መሆኑን አስገንዝበዋል። ከታች ከወረዳ ጀምሮ ከከተሞች ጀምሮ እስከ ላይ ድረስ ያለው የዳኝነት አካል የፍትህ አካል በተሟላ መልኩ በተናበበ በተቀናጀ ሁኔታ ስራውን መምራት የማንችል ከሆነ ሪፎርም የማናረግ ከሆነ ትርጉም የለውም። ለዚህ ነው ክልሎች ሁሉም ገብተን አንድ ላይ ወደዚህ ደረጃ በጋራ በመስራት እየሄድን ያለ ነው ማለት ነው። ይህ በጣም እጅግ አስፈላጊ ነው። ምክንያቱም ይህ ሴክተር እጅግ በጣም ወሳኝ ሴክተር ወሳኝ ነው። ሪፎርሙ ህብረተሰቡ በፍትህ ስርዓቱና በዳኝነት አገልግሎቱ የሚያነሳውን ቅሬታና የመልካም አስተዳደር ችግሮች እንደሚፈታ እምነት እንዳላቸውም ገልጸዋል። የልማት ስራዎች የአእምሮን ጤና የሚጠብቁ መሆን አለባቸው ተባለ። የአእምሮን ጤና ለመጠበቅና በሽታን ለመከላከል የሚያግዙ ስራዎች ሊሰሩ ይገባል ተብሏል። መሰረት ባዩ ተጨማሪ አላት።
አሃ የስነል ቦና አገልግሎት ያለም ያመሮጥና ግንዛቤ ማስጨበጫውርና አስመልክቶ ያመሮጥናን እንዴት መጠበቅ ይቻላል ምን መደረግ አለበት በሚል የውይይት መድረክ አዘጋጅቶ ነበር። በውይይቱ ላይም የስናምሮ ሐኪም ዶክተር ዳዊት አሰፋ እንዳሉትም ያመሮጥናን ለመጠበቅ በርካታ ስራዎች መሰራት አለባቸው ያሉ ሲሆን በትምህርት ፖሊሲ በግብርናው ዘርፍ ጨምሮ በሚሰሩ የልማት ስራዎች ያመሮጥናን የሚጠብቁ መሆን እንዳለባቸው አስተውቀዋል። አገልግሎት ሰጪ ተቋማትም ያመሮጥናን የሚጠብቁ ስራዎች መስራት እንደሚጠበቅባቸው አስረድተዋል። ከሰዎች ጋር ከቤተሰብ ጋር ግዜ ሰጥቶ ማሳለፍ በጨዋታም በቁም ነገርም እንዲሁም ኤክሰርሳይዝ በተለይ ኤክሰርሳይዝ ሬጉላርሊ ማድረግ እነዚህ ሁሉ ጠቃሚ ነገሮች ናቸው። እንግዲህ እንደ ማህበረሰብ እንደ ሀገር ደግሞ ምናልባት ወደ ፖሊሲ ደረጃ ሊያድጉ የሚችሉ ኢንተርቬንሽኖች ደግሞ እንዲሁ በተለይ ካሉት ሁሉ የጤና ሁኔታዎች ሌሎችንም አይፈልጉም ማለት አይደለም። በተለይ የሁኔታ ግን ያምሮ ጤና በጣም መልቲ ሴክቶራል መሆን ያለበት ነው። ስለዚህ በትምህርት ፖሊሲ ላይ በስነ ጾታ ፖሊሲዎች ላይ በግብርና ላይ በሌሎችም የልማት ስራዎች ላይ ሁሉ ያመሮ ደህንነትን ማዕከል ማድረግ የሚያስችል ሁኔታ ቢፈጠር ጥሩ ይሆናል ብዬ አስባለሁ። በማህበረሰቡ በኩል ግንዛቤ በመፍጠር ለውጥ ማምጣት የሚያስፈልግ ነው የሚሉት ደግሞ የስነልቦና አማካሪ ያፌት ከፈለኝ ናቸው። ያምሮ ጤናን በሁሉም ዘርፍ ማካተትና ማዋሃድ ያስፈልጋል ያሉ ሲሆን ወላጆች ልጆቻቸውን መከታተል ይጠበቅባቸዋል ሲሉም ተናግረዋል። ሁሉም ጋር ከሃይማኖት ተቋማት ከሲቪክ ማህበረሰቦች ጋር አጠቃላይ የነዚህ ህጎች ደንቦች ፖሊሲዎች ትምርት ቤት ተቋማት ያንዳንዱ ውስጥ መግባቱ በደንብ ለውጥ ያመጣል ብያስባለሁ። ሌላኛው እኛም ራሳችንን መንገልጽበት መንገድ ነው። ሁሌ የሆነ ጭለማ ነገር ወይ የሆነ ነገር ይመስላል አብ የሆነ ብራይትነሱን የሚያሳይ ደግሞ ያስፈልጋል ብያስባለሁ። እርግጥ አንዳንዴ ማብዛት አለ። ለምሳሌ አሁን እኛ ከኒውሮ ዴቨሎፕመንት አለድገቶች ጋር ብዙ እንሰራለን። የኦቲዝም ስፔክትረም ጋር አለ እኛ ጋር የሌለን ጸጋ እነሱ ጋር በጣም የምናይባቸው አለ። እንዲያውም ለኛ ጎበዝ ሳይኮሎጂስት ማለት ያቺን ክር የሚያወጣት ነው። ከዛ በሷ ክር ነው ሁሉንም የሚከተው እና እሷን ክር እንደው ትንሽ አሁን በፊልምም በምንም ለማሳየት እየሞከረ ነው እና ብርሃኑን ማሳየትም አንድ አስፔክት ነው ብዬ አምናለሁ። በማህበረሰቡ በኩል ያለውን ያመለካከት ችግር ለመፍታት በርካታ ስራዎችን መስራት እንደሚያስፈልግም አስተውቀዋል። የነቀምቴ ቡሬ አስፋልት መንገድ ግንባታ ፕሮጀክት ዳግም መጀመሩ ተገለጸ። የምስራቅ ወለጋ ዞን የመንገድና ሎጂስቲክስ ጽፈት ቤት ኃላፊ ሰንበቶ ኢማና የመንገዱ ግንባታ በአጭር ጊዜ ውስጥ ተጠናቆ ለአገልግሎት እንዲውል እየተሰራ መሆኑን ገልጸዋል። የመንገዱ ግንባታ በሶስት ኮንትራክቶች ተከፋፍሎ እየተሰራ መሆኑን አክለዋል። ይህም ከነቀምት አንገር እንዶዴ ከእንዶዴ አጋምሳና ከአጋምሳ ቡሬ ሲሆን ከእንዶዴ አጋምሳና ከአጋምሳ ቡሬ ያለው ግንባታ እየተጠናቀቀ መሆኑ ተጠቁሟል። ከነቀምት አንገር እንዶዴ ያለውን የመንገድ ግንባታን በፍጥነት ለማጠናቀቅ እየተሰራ መሆኑን መግለጻቸውን ኢዜአ ዘግቧል። የባህር ዳር ዓለም አቀፍ ስታዲየም በጥር ወር የካፍ ውድድሮችን ለማስጀመር እንዲያስችል እየተሰራ መሆኑን የክልል ወጣቶችና ስፖርት ቢሮ ገለጸ። በ2002 ዓ.ም ተመረተ ግንባታው የተጀመረው የባህር ዳር ዓለም አቀፍ ስታዲየም የአፍሪካ እግር ኳስ ኮንፌዴሬሽን ደረጃን አሟልቶ ለማጠናቀቅ የክልሉ መንግስት ከ1.8 ቢሊዮን ብር በላይ በመበጀት ከተቋራጩ ሜድሮክ ኮንስትራክሽን ጋር ውል ተገብቶ እየተሰራ ነው ተብሏል። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ እርዚቅ ኢሳ የባህር ዳር ዓለም አቀፍ ስታዲየም ሁለት የመለማመጃ ሜዳዎችን ጨምሮ ከካፍ ደረጃ በላይ ተጨማሪ መሰረታዊ ደረጃ ማሟያ ግንባታዎችና ባለ አምስት ኮከብ የውስጥ ቁሶች እንዲሟሉለት ተደርጎ በከፍተኛ ወጪ በጥራትና በጥንቃቄ እየተገነባ ነው ብለዋል። አሁን ባለው የግንባታ ፍጥነት በጥር ወር የካፍ ውድድሮችን ለማስተናገድ እየተሰራ መሆኑን የቢሮ ኃላፊው ገልጸዋል። የ47,000 ወንበሮች ጥሬ ዕቃ ከውጭ ገብቶ በሀገር ውስጥ መመረት መጀመሩን እና ለቪአይፒ የሚያገለግሉ 4,500 ወንበሮች ከስፔን እና ከቱርክ ተመርተው እንዲገቡ በኮንትራክተሩ በኩል ስምምነት ተወስዷል ብለዋል። የፌዴራል መንግስት ፌዴሬሽኖችንና አጋር አካላትን በማስተባበር የስታዲየሙን ጣራ በማልበስ የመለማመጃ ሜዳዎች የሩጫ መም ማንጠፍ የቤት ውስጥ ውድድሮችን ማካሄጃ ስታዲየም በመገንባትና የመወዳደሪያ የስፖርት ቁሶችን ድጋፍ በማድረግ ያግዙን ሲሉ ጥሪ አቅርበዋል። ዘገባው የአሚኮ ነው። የውጭ ዜና። ደቡብ አፍሪካ። በደቡብ አፍሪካ ምርጫ የኤኤንሲ ፓርቲ መንግስት መመስረት የሚያስችለውን ድምፅ ሳያገኝ ቀረ።
ደቡብ አፍሪካን ከነጭ አፓርታይድ አገዛዝ ነጻ ያወጣው ፓርቲ ከ10 ዓመታት የበላይነት በኋላ ጥምር መንግስት ለመመስረት እንደሚገደድ ተገልጿል። 99% የድምጽ ቁጥር በተጠናቀቀበት በአሁኑ ወቅት ኤኤንሲ ያገኘው ድምጽ 40% ብቻ ነው። ይህንንም ተከትሎ ውጤቱ ለኤኤንሲም ሆነ ለፕሬዝዳንት ራማፎዛ አስከፊ እንደሆነ እየተነገረ ነው። ባለፈው 10 ዓመት ውስጥ በሀገሪቱ የሥራ አጥነት በማደጉ ኢኮኖሚው እድገት ባለማሳየቱና በኃይልና በመንገድ መሰረተ ልማቶች ችግር በመፈጠሩ ምክንያት ፓርቲው ሲያገኝ የነበረው ድጋፍ መቀነሱ ተነግሯል። በምርጫው የሀገሪቱ ዋና ተቃዋሚ ፓርቲ ዴሞክራቲክ አሊያንስ 1.8% ድምጽ ያገኘ ሲሆን በጃኮብ ዙማ የሚመራው ኤምኬ 14.58% ድምጽ ማግኘት ችሏል። በቀድሞ የኤንሲ ወጣቶች መሪ የሚመራው ቀኝ ዘመሙ የኢኮኖሚክ Freedom Fighter Party ደግሞ 9.5% ድምጽ አግኝቷል። ኤምኬ ከተበቀው በላይ ጥሩ አፈጻጸም ቢያስመዘግብም ውጤቱን እንደማይቀበለው በመግለጽ ወደ ፍርድ ቤት እንደሚሄድ ገልጿል። እስራኤል ሁለት ቀኝ ዘመም የእስራኤል ሚኒስትሮች ሀገራቸው የተኩስ አቁም ለማድረግ ከተስማማች ጥምር መንግስቱን አፍርሰን ስልጣን እንለቃለን አሉ። ሁለቱ ሚኒስትሮች ይህን ያሉት የአሜሪካው ፕሬዝዳንት ጆ ባይደን በጋዛ ያለውን ጦርነት ለማስቆም አማራጭ ያሉትን መፍትሄ ማቅረባቸውን ተከትሎ ነው። የፋይናንስ ሚኒስትር ቤዛሌል ስሞትሪች እና የብሔራዊ ደህንነት ሚኒስትር አታማር ቤንጋቪር ሐማስ ሙሉ በሙሉ ሳይወገድ እስራኤል ወታደራዊ እርምጃውን የሚያስቆም የተኩስ አቁም ስምምነት ማድረግ የለባትም ብለዋል። የፋይናንስ ሚኒስትሩ ስሞትሪች አሜሪካ ያቀረበችውን አማራጭ ተፈጻሚ የሚያደርግ መንግስት አካል ሆነው መቀጠል እንደማይችሉ ለጠቅላይ ሚኒስትር በንያሚን ነታንያሁ አሳውቀዋለሁ ብለዋል። ሁለቱ ሚኒስትሮች ይህን ይበሉ እንጂ የተቃዋሚ ፓርቲ መሪው ያኢር ላፒድ የነታንያሁ መንግስት የተኩስ አቁም ስምምነት ለማድረግ ቢወስን ለመንግስት ድጋፍ እሰጣለሁ ብለዋል። ፕሬዚደንት ባይደን ባቀረቡት አማራጭ መሰረት የተኩስ አቁም ስምምነቱ በሶስት ደረጃዎች ተፈጻሚ ይሆናል። በእቅዱ መሰረት በስድስት ሳምንታት ውስጥ የእስራኤል ጦር በርካታ ፍልስጤማውያን ከሚኖሩባቸው አካባቢዎች ይወጣል። ስምምነቱ በሐማስ እገታ ስር ያሉ ሰዎችን ነጻ እንደሚያወጣና በጋዛ ቋሚ የተኩስ አቁም ስምምነት እንዲደረስ አድርጎ ጋዛን ወደ መልሶ ግንባታ የሚያስገባ ነው። አንድ ከፍተኛ የሐማስ መሪ እስራኤል ስምምነቱን ተፈጻሚ የምታደርግ ከሆነ ሐማስም እቅዱን ተግባራዊ ያደርጋል ብለዋል። የእስራኤል ጠቅላይ ሚኒስትር በንያሚን ነታንያሁ ግን የሐማስ ወታደራዊና አስተዳደራዊ አቋም ሙሉ በሙሉ ሳይወገድና በእገታ ስር ያሉ ሰዎች በሙሉ ነጻ ሳይወጡ የተኩስ አቁም ለማድረግ አልስማማም ብለዋል። ዘገባው የቢቢሲ ነው። ቤጂንግ ቻይና ሰው አልባ መንኮራኩሯ በተሳካ ሁኔታ ማንም ሞክሮ የማያውቀው የጨረቃ ክፍል ማሳረፏን ገለጸች። ቻንግ 6 የተባለው መንኮራኩር እሁድ ጠዋት በደቡብ ዋልታ አይትከን ማረፉን የቻይና ብሔራዊ የጠፈር አስተዳደር አስታውቋል። የዛሬ ወር ገደማ ጉዞ የጀመረው መንኮራኩር ዓላማው በታሪክ ለመጀመሪያ ጊዜ ውድ ድንጋይና አፈር ለመሰብሰብ ያለመ ነው ተብሏል። በዚህም በደቡብ ዋልታ ላይ ካለው ግዙፍ ጉድጓድ ውስጥ የተወሰኑትን የጨረቃን ጥንታዊ አለቶች ማውጣትም ይችላል። አካባቢው የግንኙነት መስመር መቆራረጥ ያለበት በመሆኑ መንኮራኩሩ ከመሬት በተቃራኒ በሚገኘው የጨረቃ ክፍል ስለማረፉ ለማረጋገጥ ስጋት ነበሩ። ቻይና በ2019 ቻንጊ 4 መንኮራኩርን በማሳረፍ ይህን ስኬት ያስመዘገበችም ብቸኛዋ ሀገር ነች። ኩንቻንግ የጠፈር ማስወንጨፊያ ማዕከል ወደ ህዋ ከተመነጠቀ በኋላ ቻንግ 6 ጨረቃን እየዞረ ለማረፍ ሲጠባበቅ ነበር። በኋላም ከምድር ርቆ በሚገኘው የጨረቃ ክፍል አርፏል። መንኮራኩሩ በምቹ ቦታ ለማረፍ በሚያደርገው ጥረት መሰናክሎችን በመለየት መንቀሳቀስ የሚያስችለው ቴክኖሎጂ እና እንደ ጨለማ ሁኔታ የሚቀያየር ብርሃን እየተገጠመለት መሆኑን ሲኤንኤንን ጠቅሶ ዥንዋ ዘግቧል። የተወደዳችሁ ተመልካቾቻችን ከኢሳት ነጻ የህዝብ ሚዲያ ተዘጋጅቶ ለእናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከኢሳት ነጻ የህዝብ ሚዲያ ቀሪ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።